የሰራሁት ይዤላቸው የቀረብኩት ማይክሮሶፍት አክሰስ ዳታቤዝ ነው ወይም ሶፍትዌር ነው የሰራሁት። ሶፍትዌር ቹት ቲቬት ዲዛይን ቱ የሚል አለ። እዚህ ውስጥ እንገባለን። እንደዚህ አድርጎ ይከፍትልናል እና ዩዘር ኔም እና ፓስወርድ አስገባ ብሎ ይጠይቃል። ከዛ በፊት ግን ኮንቴንትስ የሚል አለ። ይዘቱን እንደገና ኢናብል አድርግ ይላል። ያችን እንነካለን፣ ምክንያቱም ቆይቶ የተከፈተ ፕሮግራም ስለሆነ ለሴኩሪቲው ብሎክ ያደርጋል። ከዛ እዚህ ጋር አበባው ስፔሊንግ ሳንሳሳት፣ ከዛ 1 2 3 4 ፓስወርድ እናስገባለን። ኦኬ ስንል ይህንን ዊንዶ ያመጣልናል። ይሄ ዊንዶ ሆም ፔጁ ነው። ሆም ፔጅ ላይ ቲቬ ትሬኒ ኢንፎርሜሽን ሲስተም ይላል። ቴክኒክና ሙያ የሰልጣኞች መረጃን የሚመዘግብ ፕሮግራም መሆኑን ይናገራል። ትሬኒ ዲፓርትመንት ሊንክ አለ። ይህን ክሊክ ስናደርግ ዲፓርትመንቶች ሁሉ በዝርዝር እዚህ ጋር ይመጣሉ። ክሎዝ እናደርጋለን። ከዛ ትሬኒ ሪዛልት ሊንክ አለ። ይህን ክሊክ ስናደርግ ውጤቶችን የምናይበት ቦታን ነው የሚያመጣልን። ከዛ አቴንዳንስ አለ። አቴንዳንስ የሚለውን ክሊክ ስናደርግ የመምህራን የተማሪዎች ትሬኒ አቴንዳንስ አለ፣ ቲቸር አቴንዳንስ አለ። ይህንንም ዘግተን እንወጣለን። ከዛ ሴቲንግ የሚል አለ። ሴቲንግ የሚለውን እነካለን። ሴቲንግ የፕሮግራሙን ዋና ዋና ቁልፍ ቦታዎችን ይደብቃል። እንደገና ደግሞ ሴቲንጉ አውቶ ያሳየናል ማለት ነው። ሴቲንጉን ለምሳሌ ሀይድ ቶፕ ሪቦን የሚል አለ፣ ሀይድ ናቪጌሽን ፔን የሚል አለ፣ ሻው ቶፕ ሪቦን የሚል አለ፣ ሻው ናቪጌሽን ፔን የሚል አለ። እዚህ ጋር እስቲ ለምሳሌ ሻው ቶፕ ሪቦን ስንል ሪቦኖቹ እነዚህ ናቸው። እነዚህ ሪቦኖችን እንደገና ያሳያል። እዚህ ጋር ደግሞ ሀይድ ስናደርግ ይደብቃል፣ ሻው ስናደርግ ያሳያል። እዚህ ጋር ደግሞ ሻው ናቪጌሽን የሚለው ሀይድ ስናደርግ እንዳለ እዚህ ጋር ያሉትን ሊስቶችን አጥፍቷል ማለት ነው። ሻው ናቪጌሽን ስል እነዚህን ወደ ታች የሰንጠረጁን አቀማመጥ፣ የፎርሙን ኬሪዎችን፣ የሰራሁትን ኮዶች፣ አጠቃላይ ይዘቶችን፣ ሪፖርቱን ጭምር እንድንደብቅ ያደርጋል ማለት ነው። እዚህ ጋር ሻው ሀይድ ስናደርግ ይደብቃል፣ ሻው ስናደርግ ያሳያል። እዚህ ጋር ሀይድ ስናደርግ የላኛውን ይደብቃል፣ ሻው ስናደርግ ይሄኛውን ያሳየናል ማለት ነው። በእንደዚህ አይነት ሁኔታ ሴቲንግን እናያለን። ይህን ሴቲንግን እንዴት ይሰራል የሚለው ከሆነ በኮድ ነው፣ በቪዥዋል ቤዚክ ኮድ ነው። አክሰስ እና ቪዥዋል ቤዚክ የተያያዙ ናቸው። የራሱ የሆነ ፕሮቫይድ ያደርግልናል። በውስጡ አብሮት የተሰራ ቪዥዋል ቤዚክ ሲስተም አለና ከዛ ጋር የያዘና ዲዛይን በሚለው ላይ እዚህ ነክተን ይችኛዋን ነገር እንዲህ ሴሌክት እናደርግና የሰራሁትን ቪው ኮድ ይላል። እዚህ ጋር ዲዛይን የሚለውን እዚህ ጋር ሊደበቅ ይችላል፣ ሆም ላይ ሊኖር ይችላል። ዲዛይንን ስነካ እዚች ላይ ቪው ኮድ የሚል ነገር አለ። ቪው ኮድን ስነካ ይኸው ኮድን ያሳያል ማለት ነው። እነዚህ አጠቃላይ የተሰሩ ኮዶች ፎርም ካርዲናሊቲ፣ ፎርም ሎጊን፣ በኮድ የተሰሩት በኮድ የተቋጠሩትን አጠቃላይ ሊስቶችን በራሱ ኬሪ መሰረት ይዞ ይመጣል። ወይም ስክሪንሾት በማድረግ እንደገና ሪታይፕ በማድረግ ኪቦርድ ሳንሳሳት ጽፈን ሎግን ሀይድ እና አንሀይድ ሾው እና አንሾው እነዛን ሁሉ ያለን ማለት ነው። በእነዚህ አይነት ኮድ በውስጥ አዋቂነት ተጣምረው የሚሰሩ ሴቲንጎች ናቸው ማለት ነው። ይህንን የሚሰራሁት እኔ ነኝ። እዚህ ጋር አድ ዩዘር የሚል አለ። አድ ዩዘር ማለት ዩዘር አካውንት ላይ ዩዘር በሚለው ላይ ለምሳሌ ኤ የሚል ዩዘር አለ። ከዛ እዚህ ጋር ገብተን ፓስወርድ 123 እንላለን። ከዛ 123 እንላለን። እዚህ ጋም ኤ ብለን አሁንም እንጽፋለን። ከዛ 123 ብለን ፓስወርድ እንሰጥና አድ የሚል አለ። አክሰስፉሊ አድ አድርግ ያለው ማለት ዩዘር አካውንት እንደ ማንኛውም ዳታቤዝ ሲስተም ወይም እንደ ማንኛውም ሶፍትዌር ዩዘር ክሬት ማድረግ እንችላለን። ይህን ነው። ከዛ አሁን ወደ ምዝገባው እንገባለን። እስቲ ተማሪዎች እንዴት እንደሚመዘገቡ እንመልከት። እዚህ ጋር ትሬኒ ዲፓርትመንት አይሲቲ ዲፓርትመንት መምህር ነኝ፣ አይሲቲ እንመዝግብ። አይሲቲ የሚለውን ክሊክስ አድርጌ የምንመጣ ሌቭል 1 ሌቭል 2 ሌቭል 3 ሌቭል 4 ሌቭል 5 እነዚህ ጠና ደረጃዎች ናቸው። አይሲቲ ደረጃ አንድን ለመመዝገብ ክሊክ እናደርጋለን። ከዛ አይዲ ነምበር ይጠይቀናል። አንድ ብለን እዚህ ጋር ሰጥተናል። እዚህ ጋር አይዲ ነምበር አስፈላጊ ከሆነ አድ ሪካርድ ብለን እዚህ ጋር አድ ሪካርድ ብለን አሁን መመዝገብ እንችላለን። ሌላኛው ማለት ነው ለምሳሌ በራ የሚል ተማሪ
እዚህ ጋር አምስት ሰውን ይላል አበራ የሚል ተማሪ አምስተኛ እንደሆነ አውቶማቲካሊ በራሱ ፕሮግራሙ ይናገራል። ጾታ ሜል የሚል ፊሜል አለ እዚህ ጋር ድሮፕ ዳውን ሊስት ውስጥ እዚህ ጋር ሜል የሚለውን አበራ ወንድ ነው። ኤጅ 20 ዓመት የሆነ ቴክኒክ ናማ ተማሪ ነው። አድራሻ ገና ገና ወረዳውን እናስቀምጣለን። ከዛ ሌቭል 1 ነው እዚህ ጋር እየመዘገብኩ ያለሁት ከላይ በኩል ሌቭል 1 መሆኑን እዚህ ጋር ያሳየናል ማለት ነው። ሌቭል 1 ነው። ዲፓርትመንት አይሲቲ ተማሪ ነው። ስታርት ኢየር 2015 አድ ሪካርድ እንላለን። ከዛ ተመዝግቧል ማለት ነውና ክሎዝ ብለን እንወጣለን። አሁን ሪፖርት ላይ ስንመጣ እዚህ ጋር የመዘግብ ነው አበራ ገብቷል አልገባም የሚለውን ማረጋገጥ እንችላለን ማለት ነው። እዚህ ጋር ስንመጣ አበራ አምስተኛ ተመዝጋቢ ገና ነው 2015 ተመዝግቧል ይላልና ይሄው እዚህ ጋር ተካቷል። ሪፖርቱ ፕሪንት አድርገን ኮሌጁ ለማንም ይሰጣል መረጃ ያደራጃል ማለት ነው። መረጃዎችን ሁሉ የተማሪዎችን ይመዘግባል። ይሄ ምዝገባ ፓርት ነው። ትሬኒንግ ሪዛልት ሊንክ አለ። ውጤት ላይ ስንመጣ ውጤት መመዝገቢያ ላይ ሪዛልት አይስቲን ለምሳሌ እንመዝግብ። አይስቲ ደረጃ አንድ እንውሰድና እዚህ ጋር አንድ ተማሪ ተመዝግቧል ይላል። እዚህ ጋር አድ ሪካርድ የሚለውን ኦር ኒው ሪካርድም እዚህ ጋር አሁን እንዴት ተመዘገበ ስንት ሰው እንደሆነ መቁጠር ይችላል። እዚህ ጋር ማሳለፊያ ባክዋርድ ፎርዋርድ ምናምን እነዚህ ወደፊት ወደኋላ ማሳለፊያ በተኖች ናቸው። እነዚህም በመጠቀም ማሳለፍ እንችላለን። አሁን ተማሪ አለ። ይህን ተማሪ አዲስ ለመውሰድ ይችኛውን የመጨረሻ ነው ወይም አድ ሪካርድ የሚለውን ስነካ አዲስ ይጠይቃል። ትሬኒ ፉል ኔም ለምሳሌ አበራ የሚል ተማሪ ጾታ ሜል ነው። ከስር ደግሞ ስንመጣ ውጤት ከሰላሳ ስንት ፐርሰንት አምጥቷል? 30 ፕራክቲክስ ነው ቲዮሪ ከሰላሳ 20 አለው እንበል። ከሰባ ደግሞ ከተግባር ስንት አለ? 50 አለው እንበል። 50 አምጥቷል። ሪዛልት በአጠቃላይ 70 ሰርቷል የሚለውን ነው። ከዛ ኮምፒታንት ነው ተማሪ አልፏል። 70 በማምጣት ሲ ነው ካፒታል ሲ እናረጋለን በደንብ እንዲታይ ሲ እናረጋለን። ካላለፈ ደግሞ ኤንዋይሲ በሚለው ላይ እናስቀምጣለን። ሪማርክ ላይ ይሄ ተማሪ አልፏል ማለት ነው። ሪማርክ ላይ እዚህ ጋር ኮምፒታንት ነው። ሪማርክ ላይ ያቋረጠ ከሆነ ድሮፕ አረጠ ከሆነ እዚች ላይ ሪማርክ ላይ እንጽፋለን። ያለፈ ስለሆነ ምንም አይጻፍም። ኮምፒታንት ሲ ነው። ሪዛልቱ ተቀምጧል። ስለዚህ እዚህ ጋር አድ ሪካርድ እንላለን። አሁን መዝግበዋል ማለት ነው። የመዘገበውን ሪፖርት ደግሞ አንድ ላይ አሁን አበራ 20 ገቡትን ተማሪ ፎርሙ የመዘገበውን አስገብቶልኛል ማለት ነው።